ተናስተነኛ አዲስ አበባ ተከታታዮች እንዴት አመሻችሁ? እንግዲህ ቢቢሲ አንድ ሰበር ዜና አድርሶናል። ከ9 ደቂቃዎች በፊት በኦሮሚያ ስላለው ሁኔታ ነው ይዞት ወጣው መረጃ መሰረት በአሁኑ ሰዓት የሟቾች ቁጥር 27 መድረሱን ተሰምቷል። በአክቲቪስት ጆር መሐመድ መኖሪያ ቤት አጋጠመ የተባለው ክስተት ተከትሎ በተለያዩ ኦሮሚያ ክልል ከተሞች ከትላንት ጀምሮ ሲካሄድ ከቆዩት የተቃውሞ ሰልፎች በተያያዘ እንግዲህ የሟቾቹ ቁጥር 27 እንደደረሰ አረጋግጫለሁ ብሏል። ዛሬ ተቃውሞ ሰልፍ ከተደረገባቸው ከተሞች መካከል እንግዲህ አምቦ ይገኝበታል አንደኛው። ትናንት በአምቦ ከተማ ከተገደሉት 3 ሰዎች በተጨማሪ ዛሬ 2 ሰዎች ተገድለዋል። ዛሬ የጥይት ሰለባ ከሆኑት መካከል የ80 አመቱ አዛውንት አቶ ሞረዳ የሚባሉ ሽማግሌ ይገኙበታል ማለት ነው። አቶ ሞረዳ ልጃቸውን ፍለጋ በወጡበት ወቅት ከጸጥታ አስከባሪ ኃይሎች ጋር በተኮሰ ጥይት መገደላቸውን እንግዲህ የከተማዋ ነዋሪዎች ለቢቢሲ አረጋግጠዋል። ባምቦ ዛሬ ከተገደሉት 2 ሰዎች በተጨማሪ ሌሎች በርካታ ሰዎች በጥይት እንደተመቱም ተነግሯል። ምስራቅ ሃረርጌ ወደ ምስራቅ ሃረርጌ ሶስዳቹ በሁለት ቀናት ውስጥ በምስራቅ ሃረርጌ በተካሄዱት ሰልፎች የሟቾች ቁጥር 6 መድረሱንም ተነግሯል። በዞኑ የኮሙኒኬሽን ባለሙያ የሆኑት አቶ አየለ ደሪሳ በምስራቅ ሃረርጌ በሚገኙ ከተሞች ሙሉ በሙሉ ይባል በሚችል መልኩ የተቃውሞ ሰልፎች ተካሂደው እንደነበረ ተናግረው በሁለቱ ከተሞች በተፈጠረው ግጭት የ6 ሰዎች ህይወት ማለፉንና በተቀሩት ከተሞች ግን የተካሄዱት የተቃውሞ ሰልፎች በሰላም መጠናቀቃቸውን ለቢቢሲ ተናግረዋል። አቶ አየለ አክለውም ትናንትና 5 ሰዎች የተገደሉት ጎሮጎቱ በመተባል ከተማ ወደ ቢሄር በተቀየረ ግጭት ስለመሆኑ ይናገራሉ። አንድ ባለሀብት የደህንነት ስጋት ተሰምቶት 2 ሰዎችን በጥይት መጥቶ ገደለ። ከዛም በቂም በቀል ግለሰቡና 2 የቤት ሰባባላት ተገደሉ ብለው እንግዲህ መረጃ ያቀብለዋል ማለት ነው። ወደ ዶላ አርሲ ዶላ 3 ዳቹ እንግዲህ ትናንትና ዛሬ በነበሩ ግጭቶች በጠቅላላው በዶላ 6 ሰዎች መገደላቸው ታውቋል። ዛሬ በነበረ ግጭት 4 ሰዎች ሞተዋል። ትናንት ደግሞ 2 ሰዎች እንደተገደሉ ተነግሯል ማለት ነው። በአካባቢው ከጧት ጀምሮ ሰልፍ እንደነበረ ተነግሯል። ሁኔታው አስፈሪ ስለነበረ ለህይወታቸው የሰጉ ሰዎች በአካባቢው በሚተገኘው ኪዳነ ምሕረት ቤተክርስቲያን ተጠልለው እንደሚገኙም ተነግሯል። ወደ ሐረር ከተማ ሶስዳቹ ደግሞ በሐረር ከተማ ትናንት 3 ሰዎች መገደላቸውን ከናዋሪዎች እንደሰማ ቢቢሲ አስተውቋል ማለት ነው። በድሬዳዋ ደግሞ ትናንት 1 ሰው የተገደለ ሲሆን ዛሬ ደግሞ 4 ሰዎች ተገድለዋል። የድልጮራ ሆስፒታል ሜዲካል ዳይሬክተር የሆኑት ዶክተር አብዱራህማን ዛሬ 7 ሰዎች ጉዳት ደርሶባቸው ወደ ሆስፒታላቸው እንደመጡ ለቢቢሲ አስረድተዋል። ለህክምና ከመጡ ሰዎች መካከል 4ቱ ህይወታቸው ማለፉን ተነግሯል። ወደ አዳማ ናዝሬት ከተማ ሶስዳቹ ትናንት በአዳማ ከተማ የተቃውሞ ሰልፎች ተካሂዶ ነበር። ሰልፎቹ ባህሪያቸውን በመቀየር በሁለት ጎራ በተከፈሉ ሰዎች መካከል ግጭት ተከስቶ በሰዎች ላይ ጉዳት ደርሷል። ለጀዋር መሐመድ ድጋፍ ለማሳየት በወጡ ወጣቶችና እነሱን በሚቃወሙ ቡድኖች መካከል ግጭት እንደተፈጠረ በስፍራው የነበረው የቢቢሲ ሪፖርተር ዘግቧል ማለት ነው። የአዳማ ከተማ ኮሙኒኬሽን ቢሮ ኃላፊ ራውዳ ሁሴን የአንድ ዱቄት ፋብሪካ ጥበቃ ተኩሶ 2 ሰዎች መግደሉንና በዚህ የተበሳጩ ሰልፈኞች ፋብሪካው ቅጥር ግቢ ውስጥ በየነበሩ 15 መኪኖችን ማቃጠላቸውን ለቢቢሲ ተናግረዋል። ይሄ እንግዲህ ትላንትና የሆነ ነው። በመላው ኦሮሚያ እስከዚች ደቂቃ ድረስ የተረጋገጠ 27 ሰዎች ከትላንት ጀምሮ ህይወታቸውን አጥተዋል ማለት ነው። ይህን ይመስላል እንግዲህ የሀገራችን ሁኔታ። ኦሮሚያ ላይ ይሆን ያለው ሰቆቃ እና ስቃይ ቀጥሏል። ዛሬ እንግዲህ አቶ ጆዋርና ከተለያዩ ኦሮሞ ፖለቲካ ፓርቲ የተውጣጡ ሰዎች ወጣቶች ወደ ቤታቸው እንዲገቡና የዘጉትን መንገድ እንዲከፍቱ ተነግሯቸዋል። እና አንዳንድ ምስሎች እንዳየ ነው ወጣቶቹ ድንጋይ እያነሱ አስፋልት እየከፈቱ ነው። ሙሉ በሙሉ ችግሩ ባይቀረፍ ማለት ነው።
በግርግር ደግሞ ሱቆች በጣም እየተቃጠሉ ነው፣ እየተዘረፉ ነው፣ ሰዎች እየተደበደቡ ነው። ያለው ሁኔታ ይህን ይመስላል። እንግዲህ ምሽቱ ይህን ይመስላል። እንደ ቀልድ የ27 ኢትዮጵያውያን ንጹህ ኢትዮጵያውያን ነፍስ ጠፍቷል ማለት ነው። እጅግ እጅግ ያሳዝናል። ለሞቱት ነፍስ ይማርላሉኝ። እግዚአብሔር እንግዲህ ነፍሳቸውን በሰላም ይቀበል፣ ለአጸደ ገነት ለጀነት ያብቃቸው ነው የምንለው። እንጸልያለን። እንግዲህ ያለን ተስፋ እሱ ነው። ከትላንቱ ዛሬ ቢብስም ነገር ግን ነጃር ባስተላለፉት መልእክት ምክንያት ወጣቱ ወደ ቤቱ ይገብቷል። ስለዚህ ነገ የተሻለ ሰላም ይኖራል ብዬ ተስፋ አድርጋለሁ። በያላችሁበት ራሳችሁን ጠብቁ። ይሄን ልንነግራችሁ የመጣ ነው። እናመሰግናለን። ደህና አደሩ። የነገ ሰው ይበለን።